ሰላም ውድ የብሩካን ቲዩብ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ከዚህ በፊት በሰራሁላችሁ ቪዲዮ ዓለም አቀፍ የሆኑ የትምህርት ፕላትፎርም ዌብሳይቶች እንዴት በነፃ ተምረን ሰርተፊኬት ማግኘት እንደምንችል አሳይቻችኋለሁ። ዛሬም የማሳያችሁ በነፃ ተምራችሁ ሰርተፊኬት የምታገኙበትን እንዲሁም በጣም ጠቃሚ የሆነ በጣም ብዙ ቦታ ለስራ ተፈላጊ የሆነ ሰርተፊኬት ነው። udemy.com ይባላል። ለማታውቁት ግን ይሄን ሰርተፊኬት ዛሬም አብረን ጆይን አድርገን እንዴት መማር እንደምንችል ሰርተፊኬቱን እንደምንወስድ አሳያችኋለሁ ማለት ነው። ስለዚህ ይሄንን ቪዲዮ ላይክ፣ ሼር እያደረጋችሁ አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ማለት ነው ብሮዘራችሁ ላይ ሰርች ባሩ ላይ መታችሁ udemy.com ብላችሁ ትጽፋላችሁ። udemy.com እኔ ከዚህ በፊት ጆይን አድርጌ ስለነበረ እንደዚህ ይመጣላችኋል። እናንተ ያው ከዚህ በፊት ጆይን ካላደረጋችሁ ሳይን አፕ እና ሎጊን የሚል እዚህ ጋር በተን አለ። መጀመሪያ ሳይን አፕ ታደርጋላችሁ። ስማችሁን ከናባታችሁ ሙሉ ስም ታስገባላችሁ። ኢሜይላችሁን ካስገባችሁ ፓስወርድ ካስገባችሁ በኋላ ሳይን አፕ ትሉታላችሁ ማለት ነው። ስለዚህ ኢሜይላችሁንና ፓስወርዳችሁን ተጠቅማችሁ ደግሞ ሎጊን ታደርጋላችሁ። ሎጊን ስታደርጉ እንደዚህ አይነት ገጽ ይመጣላችኋል ማለት ነው። ይሄው እንደምታዩት ካታጎሪዎች ላይ መተን የምንፈልገውን አይነት ኮርስ መምረጥ እንችላለን። በዴቨሎፕመንት፣ ቢዝነስ፣ ፋይናንስ ኤንድ አካውንቲንግ፣ አይቲ ኤንድ ሶፍትዌር፣ ኦፊስ ፕሮዳክቲቪቲ፣ ፐርሰናል ዴቨሎፕመንት፣ ዲዛይን፣ ማርኬቲንግ፣ ላይፍስታይል፣ ፎቶግራፊ ኤንድ ቪዲዮ ኤዲቲንግ፣ ሄልዝ ኤንድ ፊትነስ፣ ሚውዚክ፣ ቲቺንግ ኤንድ አካዳሚክስ የተለያዩ ኮርሶች አሉ ማለት ነው። በእነዚህ ውስጥ በጣም ብዙ የሚባሉ እኛ በምንፈልገው አይነት ኮርሶች አሉ። ለምሳሌ ዴቨሎፕመንት ላይ ብንመርጥ ዌብሳይት ነው ዴቨሎፕ ማድረግ የፈለጋችሁት፣ ዳታ ሳይንስ፣ ሞባይል ዴቨሎፒንግ፣ ፕሮግራሚንግ ላንጉጅ፣ የተለያዩ ጌሚንግ የሆነ ዴቨሎፕመንት መስራት ከፈለጋችሁ፣ ስለ ኮምፒውተር እና በተለይ ሶፍትዌር ላይ የሚያተኩር ትምህርት መማር ከፈለጋችሁ እዚህ ላይ መታችሁ መምረጥ ትችላላችሁ። የራሱ ፓዝ አለው። አሁን ዌብሳይት ዴቨሎፕ ላይ ስትመጡ ጃቫስክሪፕት የተለያዩ ፕሮግራሚንግ ላንጉጆች አሉ ማለት ነው። እነሱን መርጣችሁ መማር ትችላላችሁ። ነገር ግን እዚህ ጋር ፎር ኤግዛምፕል መተን ወደታች ስክሮል ስናደርገው እነዚህ ሌተስት የሆኑ ኮርሶች የተፖስተቱ አሉ። ሲ# ፕሮግራሚንግ ኮርስ መውሰድ ብንፈልግ እንደምናየው ክሊክ ስናደርገው እንደዚህ ያመጣልናል። መማር እንችላለን። ነገር ግን እንደምታዩት እዚህ ጋር ኦልሞስት 80% ነበር ትምህርቱ ከፍለን መውሰድ የምንችለው 85% ቀንሶ በ$12 መውሰድ ትችላላችሁ ነው የሚለን። እኛ ግን በነፃ ነው መውሰድ የፈለግነው፣ ሰርቲፊኬት ማግኘት የፈለግነው፣ መማር የፈለግነው በነፃ ነው። ስለዚህ አፕላይ ኩፖን ጊፍት ዚስ ኮርስ ሼር የሚል አለ። አፕላይ ኩፖን የሚለው ላይ መተን ክሊክ እናደርጋለን። እዚህ ጋር ኩፖን አፕላይ እናደርጋለን ማለት ነው። እሺ እዚህ ጋር ኩፖን አፕላይ የምናደርግበት ባር አለ። እሱ ላይ መተን ኩፖኑን አፕላይ አድርገን በነፃ እዚህ ጋር $12 የሚለው ፍሪ ይላል ማለት ነው። ስለዚህ እንደዛ አድርገን መማር እንችላለን። ይሄንን ለማድረግ ምን እናደርጋለን? ወደ ኋላ እንመለስ። ይሄ እንደምታዩት ዩደሚ ዋናው ፔጅ ላይ መተን ነው የሚሰጡትን ኮርሶች እዚህ ላይ ማየት እንችላለን። እዚህ ላይ መምረጥ እንችላለን። ነገር ግን ኩፖኑን ለማግኘት ሌላ ተጨማሪ ዌብሳይት እዚህ ጋር መተን አዲስ ፔጅ ከፍተን ዲስክ udemy.com የሚል አለ። እሱን ሰርች እናደርጋለን። ዲስክ udemy.com ላይ መተን እንደዚህ አይነት ፔጅ ላይ ያመጣላችኋል። ዲስክ udemy ይባላል። እዚህ ላይ መተን ኦል ኩፖንስ ኤንድ ካታጎሪ የሚል አለ። ካታጎሪ እኛ የምንፈልገውን ካታጎሪ እዚህ ላይ እንመርጣለን ማለት ነው። መማር የፈለግነውን ማንኛውንም በጤና ዘርፍ፣ በቴክኖሎጂ፣ በኢንጂነሪንግ በፈለግነው ኮርስ ላይ እዚህ ላይ መተን ለምሳሌ አንድሮይድ ከሆነ መማር የፈለግነው አንድሮይድ ያለውን ኩፖን ያሳየናል ማለት ነው። ፍሪ udemy አንድሮይድ ኮርስስ ይላል። ስለዚህ እዚህ ላይ መተን ሰርች ስናደርግ የፈለግነውን አይነት ከፈለግን በእንግሊሽ፣ አረብኛ፣ ስፓኒሽ ቋንቋ ራሱ በፈለግነው አይነት አለ። እዚህ ላይ መተን መምረጥ እንችላለን ማለት ነው። ከዚህ ላይ ኩፖኑን ፒክ አድርገን ኮርሱ ላይ መተን ኮፒ ማድረግ እንችላለን። አሁን ሌተስት ያለውን ለጊዜው እዚህ ላይ መምረጥ ትችላላችሁ። ግን ኦል ኩፖንስ የሚለውን ክሊክ እናደርግ ያሉትን ኩፖኖች እንዲያሳየን ነው። ባይ ዘ ዌይ ለቢግነርስ ብቻ አይደለም፣ ኢንተርሚዲየት ለሆናችሁ እንዲሁም ደግሞ አድቫንሱን መማር ለምትፈልጉ እንዲሁ ሰርች እያደረግን ማግኘት እንችላለን ማለት ነው። ለምሳሌ እዚህ መጀመሪያ ላይ ያለውን ክሊክ ብናደርገው ካሪየር ጋይድላይን የሚለውን ክሊክ እናደርገው
ክሊክ ካደረግን በኋላ እዚህ ጋር መጀመር ትፈልጋለህ ብሎ ያስመርጠኛል። ቴክ ኮርስ የሚለውን ነካለን። ኩፖኑን ያመጣልናል ማለት ነው። ይሄው እንደምታዩት እዚህ ጋር ኩፖኑን አምጥቶልናል። ኮርስ ኩፖን የሚለው ላይ መታችሁ በቀጥታ ይሄንን ክሊክ ታደርጉታላችሁ። ክሊክ ከማድረጋችሁ በፊት ግን ኮፒ እናድርገው። ይሄን እንዳለ የኩፖኗን ቁጥር ኮፒ እናደርጋታለን ማለት ነው። ከዛን በኋላ እዚሁ ላይ ገብታችሁ ክሊክ ታደርጉታላችሁ ማለት ነው። ሎጊን ካደረጋችሁ udemy ላይ ሎጊን ካደረጋችሁ ቀጥታ ወደ ኮርሱ ነው የሚወስዳችሁ። ይሄው እዚህ ጋር ፍሪ ብሎ አምጥቶልኛል። 100% ኦፍ ስለሆነ $25 ነበር የምንከፍለው። ነገር ግን በፍሪ ለመማር ደግሞ ይሄው እዚህ ጋር ኮፒ ያደረኩትን ኩፖን ራሱ አምጥቶልኛል። 6EF ምናምን የሚለው ማለት ነው። እሱን አፕላይ እናደርገዋለን ማለት ነው። ስለዚህ ኢዝ አፕላይድ ይላል። አፕላይ ካደረጋችሁ በኋላ ኢንሮል ትሉታላችሁ ማለት ነው። ተምራችሁ ስትጨርሱ ሰርቲፊኬት ይሰጣችኋል ማለት ነው። እንደዚህ ያደረጋችሁ በነፃ ኢንተርናሽናል የሆኑ ሰርቲፊኬቶችን ማግኘት ትችላላችሁ። ስለተከታተላችሁ አመሰግናለሁ። ላይክ እንዳይረሳ፣ ሼር አድርጉ፣ ሰብስክራይብ አድርጉ። አዳዲስ ቪዲዮዎችን እሰራላችኋለሁ። በተለይ በቴክኖሎጂ ኤሪያ ላይ የትምህርት ቪዲዮዎችን እለቅላችኋለሁ። አመሰግናለሁ።